በቤተ መንግስት ቅጽር ግቢና በከተማዋ እየተለወጡ ያሉ ነገሮች ለራስ ከፍ ያለ ቦታ እንድንሰጥ የሚያስችሉ በመሆናቸው ይቀጥላሉ ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ የኮሮና ቫይረስ እንደተገኘበት ከተረጋገጠ ሰው ጋር የቅርብ ንክኪ አለን ያሉ አርባ የኳስ ሜዳ ነዋሪዎች መርምሩን ሲሉ ደጅ መጥናታቸው ተሰማ አሳዛኝ ነው በምዕራብ ኦሮሚያ ልጃቸው ታስሮ ወደሚገኝበት ቦታ ስንቅ ይዘውለት የሄዱት እናት የልጃቸው አስክሬን በሸራ ተጠቅልሎ ሜዳ ላይ ያገኙት በአዲስ አበባ ቦሌ አትላስ አካባቢ ለሊት በአንድ መኖሪያ ቤት በጦር መሳሪያ ና በኤሌክትሪክ ሾክ የታገዘ ዝርፊያ መፈጸሙ ተሰማ

ውድ የኢትዮ ኢንፎ ሚዲያ ተከታታዮች እንደምናላችሁ በያላችሁበት ሰላም ለእናንተ ይሁን ብለናል ለሰዓቱ የደረሱንን አጭርና ትኩስ መረጃዎች አሁን ልንነግራችሁ ነው ቀዳሚ የምናደርገው ጠቅላይ ሚኒስትር ዶክተር አብይ አህመድ በቤተመንግስቱ መንግስቱ ቅጥር ግቢና እንዲሁም በከተማዋ እየተሰሩ ስላሉ ስራዎችና አሁንም ይቀጥላሉ ማለታቸውን የተመለከተ ይሆናል እንደሚታወቀው በቤተመንግስቱ መንግስቱ ደጃፍ ላይ የቆሙት የፒኮክ ወይም ጣዖሶች ጉዳይ አነጋጋሪና አወዛጋቢ መሆኑ የሚታወስ ሲሆን ጠቅላይ ሚኒስትር ዶክተር አብይ አህመድ እንደው ሾላ በድፍኑ አይነት መልእክት አስተላልፈዋል ጠቅላይ ሚኒስትሩ ያሉት በቤተ መንግስት ቅጽር ግቢና በከተማዋ እየተለወጡ ያሉ ነገሮች ለራስ ከፍ ያለ ቦታ እንድንሰጥ የሚያስችሉ በመሆናቸው ይቀጥላሉ ብለዋል በማህበራዊ የፌስቡክ ገጻቸው ላይ እንዳሰፈሩት ሰዎች እንደመሆናችን ያለፍንበትን የታሪኩ ጣውረድ በቀላሉ እንረሳለን የተሻለ ነገር አይገባንም ቅብጠት ነው ለድሃ ይሄ መቻ ነሰው ብለን ራሳችንን እንቆጥባለን ሲሉ ዶክተር አብይ ተናግረዋል ኢትዮጵያውያን ለራሳችን የምንሰጠው ስፍራ ዝቅተኛ መሆኑን የጠቀሱት ዶክተር አብይ የእሳቸው መንግስት ኢትዮጵያውያን ብልጽግና ይመጥናቸዋል ይገባቸዋል ብሎ እንደሚያምንና ለዚህም በቁርጠኝነት እንደሚሰራ በፌስቡክ ገጻቸው ላይ አስፍረዋል ለራስ ከፍ ያለ ቦታ እንድንሰጥ ያስችላሉ በሚል በማሳያነት በቤተመንግስቱ መንግስቱ የሚገኘውን እድሳትና ለህዝብ በሮቹ ክፍት መሆናቸውን የጠቀሱ ሲሆን በእነዚህ በሮች ያለፉ ኢትዮጵያውያን በግቢው ህይወት ለመዝራት የተሰራውን የፈጠራ ችሎታና ጉልበት ሳያደንቁ አያልፉም ብለዋል ጠቅላይ ሚኒስትሩ ይህን ይበሉ እንጂ በቤተ ደጃፍ ያለፉ ኢትዮጵያውያን ሁሉ የተሰራውን ስራ አድንቀዋል ወይ የሚለውን ስናነሳ ለትችት የሰላ ብዕራቸውን ያነሱ እንዳልጠፉም እናስታውሳለን እንደሚታወሰው በቤተ መንግስቱ ደጃፍ ላይ የቆሙት ፒኮኮች አወዛጋቢ ሆነው መክረማቸው የቅርብ ጊዜ ትዝታችን ነው ቀድሞ የኢትዮጵያውያን መለያ የነበረውን አንበሳ ትተው ፒኮኮቹን ያደረጉት የሀገር መለያ አይከን የሆነውን ምልክት ለማጥፋት ነው ሲሉ ድርጊቱን እና ከዛም አለፍ ሲል ቀደም ሲል እርካብና መንበር በተሰኘ መጽሐፋቸው ላይ የኢትዮጵያውያን መለያ የሆነውን አንበሳ በሳቸው እሳቤ ያለው ስፍራ ዝቅተኛ መሆኑን አሳይተዋል ይህንንም ነው ወደ ስልጣን ሲመጡ ተግባራዊ ያደረጉት ተብለው በብርቱ ሲወቀሱ ከርመዋል እንዲሁም በነዚሁ የፒኮክ ወይም የጣዖሶች ዙሪያም የድጋፍ ፊርማ በማሰባሰብ እንዲፈርስ የጠየቀ የፖለቲካ ፓርቲ እንዳለም የሚታወስ ሲሆን የአወዛጋቢዋ ፒኮክ ወይም ጣኦስ ጉዳይ በሌላ ወቅታዊ አጀንዳ ተለውጦ የአንድ ሰሞን ሆይ ሆይ ታሆኖ አሁን ላይ ተውጧል ጠቅላይ ሚኒስትር ዶክተር አብይ ይህንን ጉዳይ የተረሳና የተዳፈነ በመሰለበት ወቅት በከተማዋ እየተለወጡ ያሉ ነገሮች ለራስ ከፍ ያለ ቦታ እንድንሰጥ የሚያስችሉ በመሆናቸው ይቀጥላሉ ሲሉ በዛሬው ዕለት በፌስቡክ ገጻቸው ላይ ተናግረዋል ወደ ሌላኛው መረጃችን አለፍን የኮሮና ቫይረስ አለባቸው ተብለው ሪፖርት ከተደረጉ ሰዎች መካከል ከአንደኛው ጋር ንክኪ አለን ያሉ አርባ ያህል ሰዎች በጳውሎስ ሆስፒታል ደጃፍ ተሰልፈው መርምሩን ሲሉ ማርፈዳቸው ተሰማ ባሳለፍነው እሁድ የኢድ አልፈጥር በአል ምሽት ላይ የኮሮና ቫይረስ ከተገኘበት ሰው ጋር አብረው ያመሹ ባለፉት ቀናትም የቅርብ ንክኪ ያላቸው መሆናቸውን መርምሩን ሲሉ በጳውሎስ ሆስፒታል የተገኙት ነዋሪዎች ገልጸዋል የጳውሎስ ሆስፒታል ግን ራሱን የጠረጠረን ሁሉ ለመመርመር ሀላፊነት አልተሰጠኝም ብሏል ሸገር ሬዲዮ እንደዘገበው ቃለ ምልልስ ካደረገ በኋላ ለዛሬ አርባዎቹን ሰዎች እመረምራለሁ ለወደፊቱ ግን እንዲህ ያለ ነገር የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ሀላፊነት ስለሆነ ወደ እኔ አትምጡ ሲል ተናግሯል ባለፈው እሁድ የኮሮና ቫይረስ የተገኘባት አንዲት ነፍሰ ጦር እናት በሰላም መገላገሏ የተነገረ ሲሆን ልጇ ከቫይረሱ ነጻ መሆኑም ይፋ ተደርጓል ይቺ እናት የኮሮና ቫይረስ እንደተገኘባት ከተረጋገጠ በኋላ ከእሷ ጋር ንክኪ ያላቸው ሰዎች ተለይተው ሲ መረመሩ የኮሮና ቫይረስ የተገኘባቸው ሲሆን ከነሱ ጋር ንክኪ የነበረው ሰው ምርመራ ሲደረግለት የኮሮና ቫይረስ በደም ውስጥ ተገኝቷል ይህንን የተረዳው ግለሰብ የቅርብ ንክኪ የነበራቸውን ሰዎች እየደወለ እኔ የኮሮና ቫይረስ ተገኝቶብኛል ና እናንተም ራሳችሁን ለዩ ተጨማሪ ምርመራም አድርጉና ውጤታችሁን እወቁ ብሎ በግል ስልካቸው እየደወለ እንዳሳወቃቸው ነዋሪዎቹ ተናግረዋል በአዲስ አበባ አሁን ላይ የኮሮና ቫይረስ ተጠቂዎች ቁጥር እጅግ በጣም እየጨመረ የመጣ ሲሆን በተለይ ደግሞ በልደታ ክፍለ ከተማ ና በአዲስ ከተማ ክፍለ ከተማ ከሌሎቹ ክፍለ ከተሞች በተለየ መልኩ የቫይረሱ ስርጭት ከፍተኛ መሆኑ ተነግሯል ከኛ ጋር ስለሆናችሁ እናመሰግናለን በአዲስ አበባ ቦሌ አትላስ አካባቢ ዛሬ ለሊት በአንድ መኖሪያ ቤት በጦር መሳሪያ ና በኤሌክትሪክ ሾክ የታገዘ ዝርፊያ መፈጸሙ ተሰምቷል በአዲስ አበባ ከኡራኤል ቦሌ አትላስ መስመር በተለምዶ ይልማ ስጋቤት ተብሎ በሚጠራው አካባቢ ነው ሰኞ ለማክሰኞ ለሊት ላይ የተደራጁ ዘራፊዎች በአንድ መኖሪያ ቤት ላይ ላይ ዝርፊያ የፈጸሙት ዝርፊያው የተፈጸመበት ግለሰብ አቶ ረብራ ተሾመ ይባላል ለኢትዮ ኤፌም እንዳብራራው ዘራፊዎቹ በጦር መሳሪያ ና የኤሌክትሪክ ሾክ በመጠቀም ሁለት ላፕቶፕ ሁለት አይፎን ስልኮች አስር ሺ ብር በጥሬ ገንዘብ ና የተለያዩ የቤት ንብረቶችን ዘርፈው መሄዳቸውን ተናግሯል አቶ ረብራ እንዳሉት በኤሌክትሪክ ሾኩ በተፈጸመበት ጥቃትም ለሰአታት ያህል ራሱን ስቶ እንደነበር ተናግሯል ከኤሌክትሪክ ሾክ በተጨማሪ በገጀራ አንገቱ አካባቢ ጉዳት እንዳደረሱበትም ይፋ አድርጓል ተሳታፊዎቹ የሰረፉትን ንብረት በያዙት መኪና በመጫን በአካባቢው እንደተሰወሩ የተናገሩት አቶ ረብራ የአካባቢው ሰው ሲከተላቸው ተኩስ መክፈታቸውንም ተናግረዋል አቶ ረብራ ዝርፊያውን አስመልክተው በአካባቢው ለሚገኘው ማራ አካባቢ ፖሊስ ጣቢያ ማመልከቱንም ይፋ አድርገዋል ወደ ሌላኛው መረጃችን ስናልፍ አሳዛኝ ዜና ነው ልጃቸው ታስሮ ወደሚገኝበት ቦታ ስንቅ ቋጥረው የሄዱት እናት የልጃቸውን አስከሬን በሸራ ተጠቅልሎ ሜዳ ላይ ያገኙት በምዕራብ ኦሮሚያ ልጃቸው በጸጥታ ኃይል የተገደለባቸው እናት ለቢቢሲ ዝርዝር ጉዳዩን ይፋ አድርገዋል ልጃቸው ወጣት ሌሊሳ ተፈሪ በምዕራብ ወለጋ ዞን የገንጂ ወረዳ ነዋሪ ነበር ከሁለት ሳምንት በፊት በአካባቢው ተሰማርቶ በሚገኘው የመንግስት ኃይል በቁጥጥር ስር ከዋለ ከሁለት ቀናት በኋላ ሞቶ መገ የሚገኘቱን የሌሊሳ ቤተሰቦች ተናግረዋል ግንቦት 2 2012 ከገበያ ስፍራ በጸጥታ ኃይሎች በቁጥጥር ስር የዋለው ለሊሳ ከሁለት ቀናት በኋላ ማለትም ግንቦት አራት አስክሬኑ ሜዳ ላይ ተጥሎ መገኘቱን ወላጅ እናቱ ወይዘሮ ጫልቱና ወላጅ አባቱ አቶ ተፈሪ ዲጉማ ለቢቢሲ ተናግረዋል ሌሊሳ ትዳር ለመመስረት በዝግጅት ላይ እንደነበረ ና እጮኛውን ለማግኘት በወጣበት ወቅት መያዙን የቤተሰቡ አባላት ተናግረዋል እንደ ወጣ የቀረው የሌሊሳ ተፈሪ እናት ወይዘሮ ጫልቱ ሁንዴሳ እንደሚሉት ከሆነ ሌሊሳ አዲስ አበባ ከተማ የምትገኝ እህቱ ጋር ይኖር እንደነበር ና ወላጆቹ ወደሚኖሩበት አካባቢ ከተመለሰ ገና ሁለት ወራት እንኳን አልሞላውም በቀጣዩ አመት ለማግባት አቅዶ የነበረው ሌሊሳ በጉዳዩ ላይ ከእጮኛው ጋር ለመመካከር ገንጂ ተብሎ በሚጠራው ስፍራ ባለ ገበያ ቦታ ቀጠሮ ይዞ እጮኛውን ለማግኘት እንደወጣ አለመመለሱን ወይዘሮ ጫልቱ ይናገራሉ ቀኑ ሰንበት ነበር ይላሉ ወይዘሮ ጫልቱ ከሷ ጋር እያወራ ገበያ ያዞት ታስሮ ይገኝበታል ወደ ተባለው ቦታ እንጀራ ይዤለት ሲሄድ ከዚያ አጣሁት ማንን ነው የምትፈልጉት ሲሉ ጠየቁኝ ሌሊሳ ተፈሪ ብዬ እሱ ከዚህ ወጥቷል ወይዘሮ ጫልቱ ልጃቸው የት እንደተወሰደ ደጋግመው ሲጠይቁ በአንድ የጸጥታ አባል ተመነጫጭቀውና አጸያፊ ስድብ ተሰድበው መባረራቸውን ይናገራሉ ከዚያ በኋላ ሌሊሳ ታስሮ ነበር የተባለበት አካባቢ ያሉ ሰዎች ጠዋት ላይ እጁን አስረውት ወደ ጉደያ ወይም በቅርበት ያለ ስፍራ ወስደውታል እዚያ ፈልጉ ይባላሉ ከዚያ ለሱ ይዘው የወጡትን እንጀራ አስቀምጠው ፍለጋ የሄዱት ወይዘሮ ጫልቱ የልጃቸውን አስከሬን በሸራ ተጠቅልሎ ሜዳ ላይ ተጥሎ እንዳገኙት ይናገራሉ የልጄን ሞት እዚያው ተረዳሁ በማለት በሐዘን የልጃቸውን ሞት እንዴት እንደሰሙና ልጃቸው ሞቶ እንዴት እንዳገኙት ተናግረዋል ወላጆቹ እንደሚሉት የሌሊሳ ህይወት ያለፈው በጥይት ተመቶ ነው ያለ ሌሊሳ ማናለኝ የሚሉት ወይዘሮ አልቱ ሌሊሳ አያቱን ጨምሮ ወላጆቹን ይረዳ የነበረው እሱ መሆኑን ይናገራሉ ከዚህ ቀደም ሌሊሳ ታስሮም ሆነ ጥፋተኛ ተብሎ ተከሶ እንደማያውቅ የሚያስረዱት ወላጆቹ አሁን ተይዞ በነበረበት ወቅትም ወደ ፍርድ ቤት አለመወሰዱንም ተናግረዋል ለምን እንደታሰረም ከሚመለከተው አካል የተነገራቸው ምንም መረጃ እንደሌለ ይገልጻሉ ፍርድ ቤት ሳይቀርብ ጥፋተኛ ሳይባል ሞት ሳይፈረድበት በመንግስት ጦር ተገደለ ይላሉ ወላጅ አባቱ አቶ ተፈሪ ጉማ እናቱ እንደሚሉት ለሊሳ ቻይና ካምፕ ተብሎ በሚጠራው ቦታ ታስሮ እያለ ለሌሊሳ ምግብ ይዘው የሄዱ ወጣቶችን ወታደሮች እሱ ሸኔ ነው ብለው አብርሯቸዋል ወላጅ ግን ልጃቸው የሸኔ አባል ስለመሆኑ የሚያውቁት ነገር እንደሌለ ይናገራሉ በምዕራብ ኦሮሚያ በሚገኙ ዞኖች እንዲሁም በደቡብ ኦሮሚያ ጉጂና ቦረና አካባቢዎች ታጥቀው የሚንቀሳቀሱ ኃይሎች መንግስት ሸኔ ሲል ይጠራቸዋል እነዚህ ታጣቂዎች የቀድሞ የኦነግ ጦር አባላት የነበሩ ሲሆን መንግስት መንግስት የአገር ሽማግሌዎች የቡድኑ አባላት ትጥቅ ፈተው ወደ ሰላማዊ ህይወት እንዲመለሱ ለማስገባት ያደረጉት ተደጋጋሚ ጥረት ሳይሳካ መቅረቱ ይታወሳል ባለፉት ሳምንታት በምዕራብ ኦሮሚያ ባሉ አካባቢዎች ያለው የጸጥታ ሁኔታ መደፍረሱን ነዋሪዎች ለቢቢሲ ተናግረዋል በተለይ በምዕራብ ኦሮሚያ በሚገኙት ገንጂና ላሎ አሳቢ በሚባሉ ወረዳዎች ግጭቱ ተባብሷል ይላሉ በምዕራብ ኦሮሚያ ብቻ ሳይሆን ታጣቂዎች ይንቀሳቀሱበታል በሚባለው ደቡብ ኦሮሚያ ጉጂ አካባቢ በመንግስት ኃይሎች ና ታጣቂዎች መካከል ግጭት መኖሩ ነዋሪዎችና የአካባቢው ባለስልጣናት ለቢቢሲ ባለፈው ሳምንት ገልጸው ነበር ከጥቂት ሳምንታት በፊት በጉጂ ዞን በተፈጠረ ግጭት 12 የኦሮሚያ ልዩ ኃይል አባላት መገደላቸውን የዞኑ ምክትል አስተዳዳሪ መግለጻቸው ይታወሳል ቢቢሲ በዘገባው የመንግስት ምላሽን በተመለከተ ባወጣው መረጃ በወጣቱ ግድያ ላይ ማብራሪያ እንዲሰጡ የተጠየቁት የምዕራብ ወለጋ አስተዳዳሪ አቶ ኤልያስ ኡመታ ይህ ጉዳይ የቆየ ነገር ነው ለመገናኛ ብዙሀንም ማብራሪያ ስሰጥ ነበር አሁን የልማት ስራ ግምገማ ና የስራ እድል የመፍጠር ጉዳዮች ላይ ተጠምደን ነው ያለነው በእነዚህ ጉዳዮች ላይ ብትጠይቀኝ ይሻላል በማለት በጉዳዩ ላይ የሚሰጡት ምላሽ እንደሌለ በመናገር የእጅ ስልካቸውን መዝጋታቸውን ቢቢሲ በዘገባው ላይ ገልጿል አቶ ኤልያ በምዕራብ ወለጋ ዞን ላሉ አሳቢ ወረዳ ባለፉት ቀናት ተከስቶ ከነበረው የጸጥታ መደፍረስ ጋር በተያያዘ ለጀርመን ድምጽ መንግስት በአካባቢው የህግ የበላይነትን በማስከበር ላይ ይገኛል የመንግስት ጸጥታ ኃይሎች ህግን ከማስከበር ውጪ በ ነዋሪው ላይ ያደረሱት ጉዳት የለም በመንግስት ጸጥታ ኃይሎች እና አሻማቂዎች መካከል በነበረው ግጭት ምክንያት ጉዳት የደረሰባቸው ነዋሪዎች ካሉ አጣርተን ይፋ እናደርጋለን ማለታቸው ተዘግቧል የጀርመን ድምጽ በዚሁ ዘገባው በምዕራብ ወለጋ ዞን ላሉ አሳቢ ወረዳ ከማክሰኞ ግንቦት 1 ጀምሮ የመንግስት የጸጥታ ኃይሎች በወሰዱት እርምጃ የአምስት ሰዎች ህይወት ማለፉን ገልጿል የኦሮሚያ ክልል አስተዳደር ና የጸጥታ ቢሮ ምክትል ኃላፊ የሆኑት ኮሎኔል አበበ ገረሱን ስለ ጉዳዩ ቢጠየቁም ከኃላፊነቴ ተነስቻለሁ ብለ ብለዋል የኮሮኔል አበበ ገረሱ ከኃላፊነት መነሳት ግን በመንግስት ይፋ አልተደረገም ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊ ና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል ሰብስክራይብ ኮመንት ሼር በማድረግ ቤተሰቡኑን እናመሰግናለን